ብራ ላይ የተደረሰ የጤና ባለሙያ የጤና ህግ ጥሰት አለ በጣም ዛ አሰቃቂ ነበር ኢቭን ሰው 22 አሬሳ ስናገኝ ዛ ሆስፒታል ውስጥ አንድ ሁለት ባለሙያዎች ነው ይቀሩት 22 ሬሳ ማግኔት ማለት ከባድ ነው ለምን ኢመርጀንሲ ሚዳማ ሰው ነበር ኢመርጀንሲ ሞት ነው የተገኘው ICU ኦክሲጅን እንኳን ለቅጽበት ብትቀረጥ የሰው ህይወት እንደሚጠፋ ያወቁ ጥሎ መሄድ ይሄ ራሱ ሌላ የህግ ጥሰት ነው መግለጽ ይከብደኛል ማለት በቃ እንደዚህ አይነት ነገር በቃ መግለጽ የሚከብድሽ ነገር አለ አይደል የጭካኔ ጥግ ያ ነው በቃ ያየሁት እዛ ላይ ምክንያቱም የተኙ ፔሸንቶች ተገለው ጤና ጣቢያ ተቆልፎ ነበር እኛ ነበር ያሰበር ነው በእኛ አመካኝነት ነበር ተሰብሮ የገባ ነው ለህክምና እርዳታ ለማስገባት ፔሸንት ማለት ነው እና የጭካኔው ጥግ መግለጽ አልችልም ከእስር ቤት ታስረው የነበሩ እስረኞች ነበሩ ስድስት እስረኞች በሰንሰለት ነው የሚታሰሩት ኢምፔሸንት ሆነው ሲታከሙ ታስረው ነው የሚታከሙት ስድስቱም ነው የሞቱት እርግጠኛ ነኝ በሽታው ብቻ ይገለላቸው አይመስለኝም ራቡ በስድስተኛው ቀን ነው የተሄደው በስድስተኛው ቀን ሲኬድ ስድስቱ ሞተው ነው የተገኘው ለምን በሰንሰለት ታስረዋል ይሄ ራሱ ከፍተኛ የሰብአዊ መብት ጥሰት ማለት ነው ከዚህ በላይ ሌላ ቃላት አይኖርኝም ማለት ታማሚ ሆኖ ደግሞ በራብ መሞት ይሄ ከዚህ በላይ የሰብአዊ መብት ጥሰት ይኖራል ብዬ አላስብም እንደኔ ለስድስት ለሰባት አመት አብሯቸው ማይካደረል የነበረውን ሐኪም ሲወጡ ገሎት ነው የራሱ እነሱ ጋር ሰራ የነበረውን የኛን ሐኪም ማለት ጭካኔያቸው እጅግ የበዛ መድኃኒት ዋናዋና የምትባለው መድኃኒት ዘዋት ነው የሚሄዱ ዋናዋና የምትባለው መድኃኒት እና ለህክምና የሚገቡ ዋናዋና ሜዲካል ኢኩዊፕመንቶችን እየጫኑ ነው የሚያሸሿቸው የነበረ ከከተማው ራሱ ዋናዋና ለምግብና አገልግሎት የሚሆን የተባለ በራሳቸው መኪና አሸሽተው አውድመውት ነው የሚሄዱ ሁሉን ነገር ትወልድ ምጥ ይዟት ስትመጣ ያባርሯታል ማይካድራ ላይ ማለት ነው ከዛ አባርሯት ጫካ ውስጥ ወልዳ 10 ቀን እኛ ከማይካድራ ተመልሰን ወደ ሁመራ ስንሄድ ሁመራ ልጁን ይዘውት መጡ ሴፕሲስ ዲቨሎፕ አድርጎ ያ አንድ ጤና ባለሙያ የማይጠበቅ ሁለተኛ እዛው ማይካድራ ላይ በቁልፍ ተቆልፎ ነው የሄደው ጤና ጣቢያው እኛ ስንደርስ ተቆልፏል አገልግሎት ለመስጠትም ጊዜ አላገኘንም በር መስበር ምናምን እናደርጋውን እዛ ያለውን ፍሉድ እንኳን ለማግኘት በር መስበር ነው የሄድነው ያ ማለት ታቅዶበት ነበር ማለት ነው ቢያንስ ሰው የደነገጠ ሰው በር አይዘጋም እርግጠኛ ሆኜ የምነግርሽ ስለዚህ በር ተዘግቶ ሲሄድ አንድ ባለሙያ ይሄ ሆስፒታል አገልግሎት አይስጥ ለነፍሱ ፈርቶ ቢሄድ እንኳን ለራሱ ፈርቶ ቢሄድ እንኳን አገልግሎት የሚሰጥበት ሆስፒታሉን ክሊኒኩን ዘግቶ መሄድ ራሱ ይሄ አንድ ያስጠይቃል ብዬ ነው ማስበው ተናጣቢውን ሰብረን በብዛት ተዘርፏል በሆነ አጋጣሚ ለሊት ላይ ስለተዘረፈ ባለን መድኃኒትና አገልግሎት ግን የነሱ ልዩ ኃይል ነው ስናከምበት ነው የነሱ ልጅ ያን የኞቹን ገለዋቸው ስለሄዱ የነሱ ልጅ ያህል ብቻ ነው ወደ 6 ማይካድራ ተናጣቢያ ያገኘናቸው እነሱን ግን እኛ አልገደልን የኛ ባለሙያም ህዝቡም አልገደልን እንደውም አገልግሎት እየሰጠ ሪፈር ነው ስንላቸው ነበር ወደኛ አንድ ሐኪም ሆነ ስታክሚ አንደኛ መጀመሪያ ጀጅ የሚያደርግሽ አለ አይምሩሽ ያንን የተሰጠሽን የማልሽው ማላውን አለማድረግ እሱ አንድ ለባለሙያው ለራሱ አክሴፕት ለሚያደርገው ሰው ቅጣት ነው ሌላ ከቅጣት አንሳር ስናየው በህግ መዳኘት ያለበት ነው ብዬ ነው ማስበው